በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ ከተባበሩት መንግስታት ድርጅት ዋና ጸሐፊ ልዩ ተወካይና በሱዳን የተባበሩት መንግስታት ድርጅት የተቀናጀ የሽግግር ድጋፍ ተልዕኮ ኃላፊ ቮልኬር ፐርትስ ጋር በወቅታዊ የኢትዮጵያን የቀጠናው ጉዳይ ላይ ተወያዩ። በውይይታቸውም አምባሳደር አእምሮ ኢትዮጵያ በሱዳንና በኢትዮጵያ ድንበር ላይ ያሉ ጉዳዮችን በተቀናጀና ህጋዊ የሆኑ ዶክመንቶች በመያዝ በሰላማዊ መንገድ ለመፍታት እንደምትፈልግ ገልጸዋል። እንዲሁም ከታላቁ የህዳሴ ግድብ የውሃ ሙሌትና ድርድር ጋር በተያያዘም የኢትዮጵያን ምክንያታዊ አቋም አስረድተዋል። በተጨማሪም አምባሳደሩ በትግራይ ክልል የተካሄደውን የህግ ማስከበር ዘመቻ ተከትሎ እየተከናወኑ ስለሚገኙ ሰብአዊ ድጋፎችና በክልሉ የሚዲያ ተቋማት እንቅስቃሴ ላይ ገለጻ ማድረጋቸውን የውጭ ጉዳይ ሚኒስቴር መረጃ ያሳያል።